ሆሳና ደግሞ ወደ ኢየሩሳሌም ይገባበት ነው። በሃያ ላይ በወርንጫይቱ ላይ ተቀምጦ ሆሳና ማለት ባሪያም ያለ መድኃኒት ማለት ነው። አንድም ደግሞ አሁን አድን ማለት ነው። ሂዱና ፈታችሁ አምጧቸው ብሏል። ሄደው ፈተው አምጥተዋቸዋል። ስለዚህ ሳምንቱ የመፈታት ሳምንት ተብሎ ይታወቃል። አዳም የአህያይቱ ምሳሌ ነው። አህያይቱ የሕገ ወሪት ምሳሌ ናት። ውርንጫይቱ ደግሞ የሕገ ወንጌል ምሳሌ ናት። ከሕፃናት አንደበት ከሚጠቡ አንደበት ምናን አዘጋጀ? ምስጋናን አዘጋጀ ተብሎ ተጽፎ ስለነበረ ዝም አሰኛቸው አሉት። እንደዚህ ብለው ሲናገሩት ምን አለ? እነሱን ዝም ባሰኛቸው እነኚህ ድንጋዮች ተነስተው ያመሰግኑኛል አለ። ዲያቆኑ ምን ብሎ ይዘምራል? አርሁ ሆሃት መኳንንት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመላው የኖቲያት ሚዲያ ቤተሰብ አስቀድሜ እንኳን አደረሳችሁ ማለት እወዳለሁ። ይሄ እንግዲህ ሆሳና ከዘጠኙ አበይት የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ በዓላት አንዱ ነው። በአብይ ጾም ስምንተኛው ሳምንት ላይ የሚታሰብ በዓል ነው። ሆሳና ከባለፈው ሮብ ጀምሮ እስከ እሁድ አጋማሽ ባለው ጊዜ ውስጥ የሚታሰብ ነው። ይኸውም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም የመግባቱን ነገር አንስቶ እዛም ሲገባ የነበረውን ሁኔታ የሚገልጸውን ንባብ መነሻ አድርጎ የሚከበር በዓል ነው ማለት ነው። ቅዱስ ያሬድ ያንን መነሻ አድርጎ ነው ሳምንቱን የሰየመው። እንግዲህ ይሄ ሆሳና የአርባኛው ቀን ወይም ደግሞ አርባ የጾም ቀናት አሳልፈናል። እነሱን ቀናት አሳልፈን የቀጣዮቹን ስምንት ቀናት በተለየ አይነት የአጽዋጽዋም ስርዓትና ባህል የምናሳልፍበት ነው። ይኸውም ሰሙነ ሕማማት ተብሎ የሚገለጸው ነው። እንግዲህ ባለፉት አርባ ዕለታት ውስጥ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመውን ታላቅ ጾም መነሻ አድርገን ስንጾም መቆየታችን ይታወቃል። ይኸውም ክብር ይግባውና ጌታችን በዮሐንስ እጅ በዮርዳኖስ ከተጠመቀ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ከዘረጋ ሳያጥፍ ከቆመ ሳይቀመጥ በጾም በጸሎት እንዳሳለፈ መጽሐፍት ይነግሩናል። እሱን መነሻ አድርጋ ነው እንግዲህ ስንዱ መቤት የሆነችው ቤተክርስቲያን ልጆቿ ከአምላካቸው ከፈጣሪያቸው ከጌታቸው ከመድኃኒታቸው ከኢየሱስ ክርስቶስ ጾም በረከት ረድኤት ተሳታፊ እንዲሆኑ ስርዓት የሰራችው ማለት ነው። እንግዲህ ይህ አብይ ጾም ታላቅ የሰኘው እንግዲህ ራሱ ባለቤቱ መጾሙ አንድ ነገር ሆኖ በዚህ ጾም ደግሞ የሚታሰበው ዋና ዋና የሚባሉት ሶስት የኃጢአት ራሶች በባለቤቱ ድል የተነሱበትና ክርስቲያኖች በእነኚህ ኃጢአቶች እንዳይወድቁ እኛ ኃጢአቶች እንዳይሰለጥኑባቸው ኃይል ብቃት ገንዘብ እንዲያደርጉ እድል ያገኙበት ጸጋ ያገኙበት የሚታሰብበት ነው ማለት ነው። ይኸውም በማቴዎስ ወንጌል ምዕራፍ 4 ላይ ምናልባት መጽሐፉን መነሻ አድርገን ጥቂት ብናነሳ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ የሚገኘውን ንባብ እናንሳውና ጥቂት ሀሳቦችን ወስደን እናልፋለን።
ከዚህም በኋላ ከዲያብሎስ ይፈተን ዘንድ መንፈስ ቅዱስ ጌታችን ኢየሱስን ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ጾመ። ከዚህም በኋላ ተራበ። የሚፈታተነውም ቀርቦ አንተ የእግዚአብሔር ልጅ ከሆንክስ እንዲህ እነዚህ ድንጋዮች ዳቦ እንዲሆኑ እዘዛለው። ጌታችን ኢየሱስም መልሶ ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይደለም እንዳይደለ ተጽፏል አለው የሚል ንባብ እናገኛለን። እንግዲህ ምን ይላል? ዲያብሎስ በዲያብሎስ ይፈተን ዘንድ ጌታችን ኢየሱስን ወደ ምድረ በዳ ወሰደው ይላል። መንፈስ ወደ ምድረ በዳ ወሰደው። እንግዲህ የዲያብሎስን ፈቃድ ይፈጽምለት ዘንድ እሱ አሸንፋለሁ ብሎ በሚያስብበት ስፍራ ተገኝቶ ሊያሸንፈው የማይችል እንደሆነ ሊያሳየው፣ ይልቁንም ደግሞ የሰው ልጆችን አስሮ በባርነት ይዞ ስለነበረ ኃይሉን ያሳጣው ዘንድ የሰው ልጆችን እስራት ይፈታ ዘንድ የሰው ልጆች በዲያብሎስ ሴራ ክፉ አሰራር ላይ ይሰለጥኑ ዘንድ ሊያስችል ፈቃዱን ሊፈጽምለት ወደ ምድረ በዳ ሄደ ነው። በምድረ በዳ እንግዲህ አስቀድሞ ጾሞ ስለነበረ ተራበ ይላል። እንግዲህ 40ኛው ቀን ይፈጸም ሲል እስከዛ ድረስ አልተራበም ማለት አይደለም። ጾመ የሚለውን ለአጣቅሶ ነው ተራበ የሚለውን የሚያነሳው። ስለዚህ ተራበ ይላል። መራቡን አይቶ ምን አለው? ቀርቦ ከነኚህ ድንጋዮች ውስጥ አንዱ ወይም ደግሞ ድንጋዩ ይሄ ድንጋይ ዳቦ እንዲሆን እዘዝ ነው ያለው። በሚበላ ነገር አስቀድሞ ቀዳማዊ አዳምን አሳስቷልና ነው። እንግዲህ የሰው ልጅ እንደለመደው በሚበላ ነገር ተሳስቶ ይወድቅልኛል የሚለውን የሰው ልጅ አድርጎ ስላሰበው ራሱ ጌታችንን በሚበላ ነገር ይወድቅልኛል ብሎ ስላሰበ ይህንን ድንጋይ ዳቦ አድርግ ብሎ ነው የፈተነው። ምን አለው ጌታ? የሰው ልጅ በእግዚአብሔር ቃል ጭምር እንጂ በእንጀራ ብቻ አይኖርም ብሎ መለሰለት። በዚህም ስስትን ድል ነሳ ይላሉ። ስስት በሰው ልጅ ላይ እንዳይሰለጥን ሆነ። እንግዲህ ትልቅ ከኃጢአቶች አንጋፋ ከሆኑት ኃጢአቶች አንዱ ስስት ነው። በስስት ምክንያት ብዙ ሰው ብዙ ክርስቲያኖች ወዳልተገባ አይነት ህይወት ወዳልተገባ አይነት ስብእና ሊገቡ ይችላሉ። ስለዚህ ይህንን ሊያጠፋ ስስትን በዚህ መንገድ እንዳሸነፈው እንረዳለን ማለት ነው። ከዚህ በኋላ ዲያብሎስ ምን አደረገ? ወደ ቅድስት ከተማ ወስዶ በቤተ መቅደሱ ጫፍ ላይ አቆመው ይላል። እንግዲህ አሁንም ፈቃዱን ሊፈጽምለት ነው። በገዳም በበረሃ ቢሆን ድል ነሳኝ ማልሰለጥንበት መሸነፍበት ቦታ ስለሆነ ይለው ስለነበረ ወደ ቤተ መቅደስ ወሰደው ይላል። ወደ ቅድስቲቱ ከተማ ወሰደው። ከዛ ምን አለው? አንተ በእውነት የእግዚአብሔር ልጅ ከሆንክስ ከዚህ መር ብለህ ወደ ታች ውረድ። ምክንያቱም ትንቢት ያጣቅሳል ዲያብሎስ ያው ለማሳሳት ከመጽሐፍ ይጠቅስ የለ ያጣቅሳል። ምን ይላል? ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። ቅዱስ ዳዊት ነው ይህንን በመዝሙር 90 ላይ የሚናገረው ማለት ነው። ይህንን አጣቅሶ መላእክቱን ይጠብቁ ዘንድ ስላንተ ያዛቸዋል፣ እግሮችን በድንጋይ እንዳይሰነካከሉ መላእክቱ ይጠብቁሃል የሚለውን አጣቅሶ ውረድ ዝልል ከዚህ ብሎ ይፈትነዋል ማለት ነው። እና ምን ብሎ መለሰለት? አምላክ እግዚአብሔርን አትፈታተነው ተብሎ ተጽፏል ብሎ በዚህ ደግሞ ትዕቢትን አሸንፏል ማለት ነው። እንግዲህ የእግዚአብሔር ልጅ ከሆንክ ነው ብሎ የሚያነሳበት ማለት ነው። ስለዚህ ትዕቢት በሰዎች ላይ እንዳይሰለጥን፣ ይልቁንም ደግሞ ራሱ ሰይጣን መውደቂያ የሆነው ወይ ሊወድቅ ምክንያት የሆነው ወድቆም እንዲቀር ምክንያት የሆነው ትልቁ ኃጢአት ትዕቢት ነው። አምላክ ነኝ አለ፣ አምላክ ነኝ እንዳለ ቀረ። እሱኑ ነው ሲያስብ የሚኖረው እስከ ጥፋት ዘመኑ ድረስ ማለት ነው። ለዛም ነው የሰው ልጅ የሚያሰራው። እንግዲህ ትዕቢትንም ስስትንም
አለማምዶ በዛ ውስጥ እንዲመላለስና ከእግዚአብሔር ሐሳብ ከእግዚአብሔር ህግ በአፋ እንዲሆን የሰው ልጅ የሚያረጋው ዲያብሎስ ነው። ስለዚህ ትዕቢትን በዚህ መንገድ ጌታችን ድል እንዲነሳው ሆኗል ማለት ነው። ከዚህ በኋላ ዲያብሎስ እጅግ ረጅም ወደ ሆነ ተራራ ወጥቶ የዓለምን ሁሉ መንግስታት ክብራቸውንም ሁሉ አሳየው። ካሳየው በኋላ ብትሰግድልኝ እጅ ብትነሳኝም ይህን ሁሉ እሰጥሃለሁ አለው። ከዚህም በኋላ ጌታችን ኢየሱስ አንተ ሰይጣን ከአጠገቤ ሂድ፣ ለጌታ ለእግዚአብሔር ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል ብሎ ገሰጸው። በዚህ ደግሞ ፍቅረ ነዋይን ይሄ ሁሉ እንግዲህ ገንዘቤ ነው በርግጥ የሱም አይደለም የሱ ያልሆነውን የኔ ነው ማለት ልማዱ ነው። የሱ ያልሆነውን ነገር እንደሰለጠነበት አድርጎ ሰጪም እንደሆነ አድርጎ ነው የሚነሳው። እና ጌታችን ደግሞ በዚህ ንግግሩ ፍቅረ ነዋይን ድል አድርጎ ዲያብሎስን ምን ይላል እንደውም መጨረሻው ንባብ ላይ ከዚህም በኋላ ዲያብሎስ ተወው ይላል። እንግዲህ ፈተነ አልቻለም ዲያብሎስ ተወው። ከዛስ እነሆ መላእክት ሊያገለግሉት መጡ ይላል። እንግዲህ ዲያብሎስ አቅም እንደሌለው እንደተሸነፈ ሲያውቅ እንደ ጢስ ተኖ እንደ ትቢያ በኖ ከሱ ሸሽቷል ማለት ነው። እንግዲህ ለተስቅለቱን ደግሞ ይጠብቃል እንግዲህ አድብቶ እየተከታተለ በሩቁ ማለት ነው። በዚህ አማካኝነት ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የኃጢአት ራስ የተባሉትን ስስት፣ ትዕቢት፣ ፍቅረ ነዋይን ድል አድርጓል ማለት ነው። ድል አድርጎ እንግዲህ በተዋሃደው ስጋ በእኛ ስጋ በተዋሃደው የእኛ ባህሪ ነው ድል ያደረገው። የሰው ልጅ በእነኚህ ሶስት የኃጢአት ራሶች ላይ መሰልጠን ከቻለ ሌሎቹ ጥቃቅን ኃጢአቶች አያሰነካክሉትም፣ አይጥሉትም። ዋና ዋናዎቹ እነኚህ ናቸው። ስለዚህ የሰው ልጅ ብቃት እንዲኖረው አድርጓል ማለት ነው። በዚህ አማካኝነት ቅዱስ ቤተክርስቲያናችን ይህንን ጾም ከዚህ ሐሳብ ጋር ይዘን እንድንጾም አድርጋናለች ማለት ነው። ስለዚህ አሁን 40ውን ቀን ጨርሰናል። ማን ላይ ገብተናል? ሆሳና ላይ ገብተናል። ሆሳና ደግሞ ወደ ኢየሩሳሌም የገባበት ነው። በአህያ ላይ በውርንጫይቱ ላይ ተቀምጦ ሆሳና ማለት በአርያም ያለ መድኃኒት ማለት ነው። አንድም ደግሞ አሁን አድን ማለት ነው። ሆሳና በአርያም አሁን አድን ማለት ነው። ስለ ሆሳና በዚህ በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ የተጻፈውን እናንብብና እሱን መሰረት አድርገን ብንነጋገር ጥሩ ነው። ጌታችን ኢየሱስ ክርስቶስ ኢየሩሳሌም ቀርቦ ወደ ደብረ ዘይት ወደ ቤተ ፋጌ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ፣ ያን ጊዜም የታሰረች አህያ ከውርንጫዋ ጋር ታገኛላችሁ፣ ፍቱና አምጡልኝ። ምን ታደርጋላችሁ የሚላችሁ ቢኖርም ጌታቸው ይሻቸዋል በሉ፣ ያን ጊዜ ይሰዷቸዋል። ይህም ሁሉ የሆነው በነቢይ እንዲህ ተብሎ የተነገረው ይፈጸም ዘንድ ነው። ለጽዮን ልጅ እነሆ የዋህ ንጉሥሽ በአህያይቱና በአህያይቱ ውርንጫ ላይ ተቀምጦ ወደ አንቺ ይመጣል በሏት። ደቀ መዛሙርቱም ሄደው ጌታችን ኢየሱስ ክርስቶስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት፣ ልብሳቸውንም በላያቸው ጫኑ። ጌታችን ኢየሱስም በእነርሱ ላይ ተቀመጠ። ብዙ ሕዝብም ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፎች ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበረ። በፊቱ የሚሄዱና የሚከተሉት ሕዝብም ሆሳዕና ለዳዊት ልጅ፣ በእግዚአብሔር ስም የሚመጣ ብሩክ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር። ጌታችን ኢየሱስም ወደ ኢየሩሳሌም በገባ ጊዜ ከተማይቱ
ይህ ማን ነው ይያለች ታወከች። ህዝቡም ይህ ከገሊላ ናዝሬት የመጣው ነብዩ ኢየሱስ ነው አሉ የሚል ነው ንባቡ ላይ መናገኘው። እንግዲህ በቤተፋጌ ቤተፋጌ መስቀለኛ መንገድ ላይ እዛ ሆኖ ነው ደቀ መዛሙርቱን ሁለት ደቀ መዛሙርቱን ታስረው የነበሩ አህዮች ጋር እንዲሄዱና አህዮቹን እንዲያመጡለት አህያ እናቲቱ አህያና ወርንጫ አይቷለች እንዲያመጡለት ፈተው የነገራቸው። ደቀ መዛሙርቱ በታዘዙት መሰረት ወደ አህዮቹ ሄደዋል። እንግዲህ ሲልካቸው ምንድነው ያላቸው? አህዮቹ የታሰሩበት ቦታ ያለ ሰው ለምን ፈልጋቸዋቸው ቢላቹ ጌታቸው ይፈልጋቸዋል በሉና ፈታቸው አንጡ ነው ያላቸው። የዛኔ ጌታቸው ይፈልጋቸዋል ስትሏቸው ወይም ስትሉት ይለቃቸዋል ብሏቸዋል። እንግዲህ እነኛ አህዮች ታስረው የነበሩ ናቸው። እንደገና ደግሞ ሊቃውንት እንደሚናገሩት ያለ ቦታቸው ነው የታሰሩት። እንደነው አህዮቹ በእስራኤል ለማድ እንስሳት ዝም ብሎ ስድ አይለቀቁም በአካባቢያቸው ነው አስረው የሚያቆዩአቸው። ነገር ግን እነኚህ ሁለት አህዮች እናቲቱና ወርንጫይቱ ሌባ ሰርቋቸው ነበር። ሰርቋቸው ራሱ መንደር ላይ ነበር አስሏቸው የነበረው። ስለዚህ ደቀ መዛሙርቱ ሄደው አይጠይቁትም ዝም ብሎ ነው የሚፈቱት። ሲፈቱ ግን ሊጠይቅ ይችላል ምንድነው መታደርጉት ብሎ ሊጠይቅ ይችላል። ስለዚህ ከጠየቃቸው ጌታቸው ይፈልጋቸዋል በሉት ነው ያላቸው ክርስቶስ። ስለዚህ እንደተባሉትም ሄደዋል አህዮቹን ሲፈቱ ጠይቋል ጌታቸው ይፈልጋቸዋል ብለው መልሰውለታል። የዛኔ ለቋቸዋል ይዘው ተመልሰዋል። እንግዲህ አህዮቹን እዛ ምንድነው ያደረጉት? አህዮቹ ላይ ልብሳቸውን ጣሉባቸው ያለበሷቸው ልብሳቸውን ከራሳቸው አውልቀው እዛ ወደ ኢየሩሳሌም ገባ። አህዮቹ ላይ ተቀምጦ ሲገባ የተለየ ሁነት ነበር። ከተማይቱ ተጨነቀች። ምክንያቱም የተለየ ድምጽ የተለየ ድባብ ነበር እና ይሄንን ድምጽ የሰሙ ሰዎች ደግሞ ምንድነው የሆነው የተፈጠረው በከተማይቱ ብለው መጠየቃቸው አልቀረም። በዚህ ጊዜ ከገሊላ የሆነው ነብዩ ኢየሱስ ነው ብለው ነው እንግዲህ መላሾች መላሽ የሰጡት። እንግዲህ ሲገቡ ሆሳና ባርያም ሆሳና ባርያም ሆሳና ባርያም በእግዚአብሔር ስም የሚመጣ የተባረከ ነው ይላሉ ያመሰግኑ ነበር። እንግዲህ እግዚአብሔር ባወቀ የሕፃናቱንም አፍ ከፍቶ ምስጋና በሕፃናት እና በሚጠቡ ልጆች አንደበት አኖረ ብሎ ልበ አምላክ ቅዱስ ዳዊት አስቀድሞ ትንቢት ተናግሮ ነበርና ሕፃናት አሩግ ሆሳና ይላሉ እንዲያመሰግኑት ሆኗል። ይሄውም ቀድሞ እንዳነሳ ነው አቤቱ አሁን አድን ማለት ነው። በአርያም ያለ በልዕልና ያለ በሰማይ ያለ መድኃኒትም ማለት ነው ሆሳና በአርያም ማለት። እንግዲህ አህዮቹ ምሳሌነት አላቸው። እንግዲህ ምሳሌነታቸው ለታሰሩት የሰው ልጆች ነው። ለአዳም በመሳሌነት ይነገራሉ። እንግዲህ አስቀድሞ ወደ ኢየሩሳሌም እንደሚሄድ በአህያ ላይ ተቀምጦ ነብየ ልዑል ዘካርያስ ትንቢት ተናግሮ ነበር። ይሄንን ትንቢት ለመፈጸም ነው እሱ ወደ ኢየሩሳሌም ሄደው። ሲሄድ ግን በምን ላይ እንዳነሳ ነው በምን ላይ ተቀምጦ ሄደ? በአህያ ላይ። አህዮቹ የማምሳሌ ናቸው የአዳምና የልጆቹ ምሳሌ ናቸው። አዳምና ልጆቹ ሌባ ዲያብሎስ ሰርቋቸው በራሱ ግዛት በሲኦል አስሯቸው ነበር። ስለዚህ በራሱ ግዛት በሲኦል ያሰራቸው ጌታቸው አምላካቸው ከእስራት እንዲፈቱ ፈቃዱ የደረሰበት ጊዜ መሆኑን ለማጠየቅ ሂዱና ፈታችሁ አምጧቸው
ብሏል ሄደው ፈተው አምጥተዋቸዋል ስለዚህ ሳምንቱ የመፈታት ሳምንት ተብሎ ይታወቃል እንግዲህ አዳም ያህያይቱ ምሳሌ ነው ልጆቹ ደግሞ የውርንጫይቱ ምሳሌ ናቸው አንድም አህያይቱ የህጎሪት ምሳሌ ናት ውርንጫይቱ ደግሞ የህገ ወንጌል ምሳሌ ናት አንድም ደግሞ አህያይቱ የህገ ወንጌል ምሳሌ እንደመሆኗ ህገ ወንጌልን የሚጠብቁ የእስራኤል ምሳሌ ናት ውርንጫይቱ ደግሞ ከህገ ወንጌል በአፋ ማን ነው ከህጎሪት በአፋ የነበሩ የአህዛብ ምሳሌ ናት በዚህ መስለው ሊቃውንት ያስተምራሉ ማለት ነው እንግዲህ ሲገባ ልብሳቸውን ያወለቁ መሬት ላይ አንጥፈዋል አስቀድሞ ደቀ መዛሙርቱ ምን አደረጉ አህያይቱ ላይ እና ውርንጫይቱ ላይ ልብሳቸውን አስቀመጡ ይላል ይሄ ምሳሌነቱ ምንድነው የተባለ እንደሆነ የማትቆረቁር ምቾት ያላት ህግ ሰርተህልናል ሲሉት እንደገና ደግሞ ወደ ኢየሩሳሌም ሲገባ በዛ የነበሩት ሰዎች ልብሳቸውን እያወለቁ አንጥፈውለታል አብዛኞቹ እንደዛ ነው ያደረጉት ልብስ እንደሚታወቀው ነውርን ይሸፍናል ከባቴ አበሳነ ሲሉ ነውርን ሸፋይ ነው መድኃኒዓለም በርግጥ ምክንያቱም መጽሐፍ ራሱ ይላል አቤቱ ኃጢአትን ብትጠባበቅ ኖሮ ማን በፊትህ ይቆም ነበር ያልጠፋ ነው ከእግዚአብሔር ምህረት ከእግዚአብሔር ቸርነት የተነሳ ነው ምህረቱ ቸርነቱ ከቶ አያልቅምና ይላል መጽሐፍ ስለዚህ የእግዚአብሔር ምህረት ኖራችንን ሸፈነ እንጂ ኃጢአታችንን ሸፈነ እንጂ እኛ አይደለም በእግዚአብሔር ፊት በሰው ፊት መቆም ባልተቻለን ነበር እንደውም አንድ ታሪክ በወንጌል ተጽፎ እናገኛለን አንዲት ሴት ዝሙት ፈጸመች ብለው አይሁድ ፈሪሳውያን ሊያካስሷት ወደ ጌታ ፊት ይዘዋት ቀርበዋል ይዘዋት ቀርበው የው ዝሙት ፈጽማለችና በሙሴ ህግ መሰረት በድንጋይ ተወግራ ትገደል ብለው ነው የጠየቁት እና ዝቅ ብሎ መሬት ላይ በእጁ ሲጽፍ ኃጢአታቸው ይላሉ ሊቃውንት በግንባራቸው ላይ ተጽፎ ተነበበ እያንዳንዳቸው ኃጢአት እዛ ምን አላቸው ከናንተ ኃጢአት የሌለበት ቢኖር ይውገራታል ምንድነው አሁን ኃጢአታቸው በምን ላይ ተጻፈ በግንባር አሁን ኃጢአታችን በግንባራችን ላይ ቢጻፍ ኖሮ እኔም እዚህ ባልተቀመጥኩ አንተም እዛ ጋር ቁጭ ብለህ ባልጠየቀኝ ነበር ከባቴ አበሳ መድኃኔዓለም አበሳችንን ኃጢአታችንን ስለሚሸፍን ኖራችንን ስለሚሸፍን ይሄንን ለማጠየቅ ምን አደረጉ ልብሳቸውን እያወለቁ ለመሬት ላይ አነጠፉ አይደለም ለአንተ ለተቀመጥክባት አህያ ክብር ይገባል ሲሉ ለማ ለተቀመጥክባት አህያ እንግዲህ ደግሞ ይገርማል የተቀመጠባት አህያ በዚህ ልክ እንድትከበር ካሰቡ ከሰጋዋ ስጋ ከነፍሷ ነፍስ ነስቶ ይወለድባት ዘንድ የመረጣት መቤታችን ቅድስት ድንግል ማርያም ደግሞ ምን ያህል ትክበር ምን ያህል ትግነን እንግዲህ ከሷ ጋር ተያይዞ ጥያቄ የሚያነሱ ሰዎች ይሄንንም እስቲ መለስ ብለው ይዩ የሚል መልእክት በዚሁ ማስተላለፍ ጥሩ ነው እንደዚሁም ደግሞ ከዛፍ ቅርንጫፍ ወይም ደግሞ ዘንባባም የሚሉ አሉ ከዛ እየቆረጡ ያነጠፉ አሉ ገሚሶቹ ደግሞ እሱም ደግሞ ዘንባባ እሾህነት አለው አይደለ ባህሪ ያመረመርም ባህሪ ያመረመርም አንድም ደግሞ እሳት ቢያገኘው ለብለቦ ይተዋል እንጂ አያቃጥለውም ይላሉ ሊቃውንት ይሄ የማይመረመር ባህሪ በሙሴም ምልክት አሳይቶታል አይደለ ሀመል ማሉ ከነበልባሉ ሳይቃጠል ምንድነው ሳይጠፋፋ እርስ በርሱ ሳይጠፋፋ ሙሴ ያየው ምልክት አለ ዘንባባው ላይ እንደዛ ነው ባህሪ አይመረመርም እንደገና ደግሞ አምላካዊ ስልጣን የማይደረስበት ነው ሲሉ ይሄንን አድርገዋል ብለው ሊቃውንት ያስተምራሉ እንግዲህ ለበዓል ሲወጡ ሰሞኑ የፋሲካቸውም ሰሞን ነበር ለበዓል ሲወጡ ሁለትም ሶስትም አራትም አምስትም ልጅ ይዘው ወጥተዋል ነው
እና ሲገባ አዩት ነው ልጆቹ እንግዲህ ደግሞ ባለቤቱ ባወቀ ህፃናትን ወደኔ ይመጡ ዘንድ አትከልክሏቸው በህፃናት ምሳሌም እየመሰለ እንደዚህ ህፃን ካሉናችሁ ወደ እግዚአብሔር መንግስት ልትገቡ አትችሉም ብሎ ህፃን ልጅ አቅፎ ያስተማረበትንም ትምህርት እናስታውሳለን። ቅዱስ ጳውሎስም ይላል እንደው በአእምሮ ሳይሆን ለክፋት ነገር ምን ሆኑ ይላል ህፃናት ሆኑ ይላል። ህፃናት አዳጌ በቀል ናቸው እንደ እርግብ የዋህ ናቸው ክፋት አያውቁም ያገኛቸውን ሁሉ ይቀርባሉ የዋህ ናቸው ንበ ንጹሃን ናቸው። ስለዚህ እሱ ባወቀ ህፃናቱን መርጧቸዋል። እንደገና ደግሞ ቀደም እንዳልኩት ለባል ይዟቸው የወጡት ህፃናት እርሱ ሲገባ አይተው እንግዲህ መንፈስ ቅዱስ ሞላባቸው ቅዱስ ዳዊት እንደተናገረው ማፈ ደቂቅ ወህፃናት አስተዳሎ ከሰባት በህፃናት ከህፃናት አንደበት ከሚጠዋው አንደበት ምናናን አዘጋጀ ምስጋናን አዘጋጀ ተብሎ ተጽፎ ስለነበረ እሱ ባወቀው እነኛን ህፃናት መጠቀሚያ አድርጓቸዋል ተጠቅሞባቸዋል። ነገር ግን የሚገርመው ነገር እነኚህ ህፃናት ሆሳና በአርያም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ድምጻቸውን አሰምተው እንዲዘምሩ ያደረጋቸው እርሱ ወደ ኢየሩሳሌም ሲገባ ጻሃይ ደንግጣ ሰገደችለት በከተሚቱ በብርሃን ተጥለቀለቀች ማለት ነው። መላእክቱ ደግሞ ሲያመሰግኑ ታዩ ለህፃናቱ ይሄ ተገለጠላቸው። ስለዚህ ይሄንን ምስጋና ይዘው ከመላእክቱ ምስጋና ጋር ተባብረው ሆሳና በአርያም ብለው አመስግነዋል ህፃናቱ። ምን ሲሆን ጻሃይ ስትዘክድለት መላእክት ሲያመሰግኑ ታይተው ማለት ነው። ይሄ ደግሞ ከፍተኛ የሆነ የተለየ ከዛ በፊት ያልተለመደ አይነት ድምጽ ፈጥሯል በከተማው ላይ። ከዛ ፈሪሳውያን ከየቤታቸው ሲወጡ ይሄንን ምስጋና ይመለከታሉ። እንዴ ምን ሆኖ ነው ልጆቹ እንደዚህ አይነት ምስጋና እንደዚህ አይነት ዝማሬ የሚያሰሙት? ይሄ የዮሴፍ ልጅ አይደል እንዴ ብለው ይጠይቃሉ። እና ህፃናቱ ምን ብለው ይመለሳሉ? እናንተ ማታውቁ ምስጢር የተሰወረባችሁ አምላክነቱን አላወቃችሁም ምን ፈጣሪነቱን አላወቃችሁም ምን? እንግዲህ ይሄ ምን አለው የኛን ስጋ ቢዋሃድ የኛን ባህሪ ቢወርስ ቢላበስ ሰው ነው ማለት አይደለም እግዚአብሔር ነው። በብርሃን ውስጥ የሚመላለስ በብርሃን ውስጥ የሚኖር ራሱ ብርሃን የሆነ እኔ የዓለም ብርሃን ነኝ ብሎ የተናገረ መድኃኔዓለም ክርስቶስ። ስለዚህ የፈጠራት ጻሃይ ስትሰግድለት አይተን የፈጠራቸው መላእክት ሲያመሰግኑት አይተን አመሰገን ነው እንጂ እናንተ እንደምትሉት የዮሴፍ ልጅ እናንተ እንደምትሉት ነብይ እናንተ እንደምትሉት ሩቅ ብእሲ አይደለም ማለታቸው ነው። ምስጋና የተገባው ምስጋና የባህሪ ገንዘቡ የሆነ በስመ እግዚአብሔር የመጣ በእግዚአብሔር ስም የመጣ እግዚአብሔር መስክሮለት እነሆ የምወደው የምወልደው ልጄ በዮርዳኖስም በደብረ ታቦርም መስክሮለት በእግዚአብሔር ስም የሚመጣ እግዚአብሔር ነኝ ብሎ የሚመጣ እኔ እግዚአብሔር ልጅ ነኝ ብሎ በግልጥ ተናግሯል። አልቀበልም አሉት እንጂ እነሱ። ስለዚህ አይሁድ በዚህ ጊዜ ተናደዱ፣ ፈሪሳውያን ተናደዱ። ምንድነው ይሄ ጮኸት? ምንድነው ይሄ ሁካታ? እነኚህ የሚጮሁ ነው ያሉት። እነኚህ የሚጮሁ ህፃናትን ዝም ማሰኛቸው አሉት። እንደዚህ ብለው ሲናገሩት ምን አለ? እነሱን ዝም ባሰኛቸው እነኚህ ድንጋዮች ተነስተው ያመሰግኑኛል አለ። ድንጋዮች ግዑዛን ማለት ነው። እነሱ አየህ ምን ያህል
አሰሳሰባቸው ፈቃዳቸው ከግዑዝ ነገር ያነሰ የወረደ ከድንጋይ እንኳን ያልተሻለ እንደሆነ ሲያሳያቸው ማለት ነው። ደግሞ የሚገርመው ነገር እሱ እንደዛ ባለ ቅጽበት ድንጋዮቹ ከደብረ ዘይት ፍንቀል ፍንቀል ይያሉ መጥተው የመላእክቱንና የህፃናቱን ምስጋና ተባብረው ሆሳና ባሪያም ብለዋል። ድንቅ ነው መቼም ኢየሱስ ራ ሆሳና ባሪያም ብለዋል። በዚህ ጊዜ በቃ የሚጨብጡትን አጡ ማለት ነው ፈሪሳውያን። ስለዚህ ህፃናቱን እሱ ባወቀ መርጧቸዋል። ትንቢቱ ቀደም እንዳነሳሁት ዘካርያስ በትንቢቱ ምዕራፍ 9 ቁጥር 9 ላይ ምን ብሏል? አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉስሽ ጻድቅና አዳይ ነው፣ ትሁትም ሆኖ በአህያም በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል የሚል ትንቢት ተጽፎ ነበር፣ ተነግሮ ነበር። ስለዚህ ይሄንን ትንቢት እንግዲህ ያናገረውን ትንቢት ያለ ምክንያት አላናገረም። እግዚአብሔር ደግሞ ላያደርግ ትንቢት አላናገረም። ስለዚህ ነቢያቱ ጸጋ መንፈስ ቅዱስ ተሞልተው ከሱ መወለድ ከሱ መውረድ በፊት የተናገሩትን ትንቢት ሊፈጽም የተመሰለውን ምሳሌ ሊፈጽም መምጣቱን ማረጋገጫ ከሰጠባቸው ሁነቶች አንዱ ሆሳና ነው። ምሳሌነቱ ትህትናን ለማስተማር ነው። እንግዲህ በዛ ወቅት በነበሩት እስራኤላውያን ባህል አህያ ላይ ሰው ተቀምጦ መነሳንስ ለብሶ ካዩ ዘመኑ የሰላም ዘመን እንደሆነ የምህረት ዘመን እንደሆነ ይረዳሉ። በአንጻሩ ፈረስ ላይ ተቀምጦ ዘገር ነቅንቆ ካዩ የጦርነት እንደሆነ ይረዳሉ፣ ይደነግጡማል። ስለዚህ በአህያ በበቅሎ ላይ ተጭኖ ዘገር ነቅንቆ ቢመለከቱት ጦርነት መጣብን ብለው በደነበሩ ነበረ። ነገር ግን እሱ በአህያይቱ በውርንጫይቱ ላይ ተቀምጦ የሚገርመው በጥበብ በሁለቱም ላይ ተቀምጧል ይላሉ ሊቃውንት። በአንድ ጊዜ ይቻለዋል። እስመ አልቦ ነገር ዘይሳኑ ለእግዚአብሔር፣ በአንድ ጊዜ በሁለቱም ላይ ተቀምጧል። ስለዚህ በጣም የተዋረደች በምትመስል ወይ በሆነች እንስሳ ላይ መቀመጡ ትህትናውን ለማሳየት እንደምን ያለ ትህትና ነው ይላል አባ ሕርያቆስ። እንዲህ ያለው ትህትና እንደምን ያለ ትህትና ነው? እንዲህ ያለው ፍቅር እንደምን ያለ ፍቅር ነው? ራሱን እንዴ! ትህትናው እኮ አየህ፣ ራሱን ዝቅ አድርጎ የባሪያን መልክ መሰለ አይደል የሚለው ቅዱስ ጳውሎስ። ባሪያ የሆነ የሰው ልጅ መልክ መሰለ። ይሄ ደካማነት ያለው የሚራ የሚጠማ ሰውነትን ገንዘቡ አድርጓል። ስለዚህ ያ አንዱ ትልቁ የትህትናው መገለጫ ነው። በቤተልሔም ተወልዷል፣ በከብት ግርግም። ሰማይና ምድርን የፈጠረ ጌታ በ15 ዓመት ብላቴና እናቱ እቅፍ ውስጥ አድሯል። እዛም እቅፍ ውስጥ ሆኖ አልቅሷል እንደ ህፃናት። የትህትናው ልክ ወሰን አድማስ የሚደረስበት አይደለም። በጣም ጥልቅ ነው፣ በጣም ድንቅ ነው። ስለዚህ አንዱ እንደዚህ በአህያ ውርንጭላ ላይ ተቀምጦ መግባቱ ምሳሌነቱ ከትህትናው ጋር ይነሳል ማለት ነው። እንግዲህ አስቀድመን እንዳነሳ ነው ወይ እንደተናገርኩት ሆሳና ማለት በልዕልና ጸንቶ የሚኖር መድኃኒት ማለት ነው ብለናል። ቅዱስ ዳዊት በመዝሙሩ 117 ላይ 117 ቁጥር 25 ላይ አቤቱ እባክህ አሁን አድን የሚል ጩኸት፣ ክንድህን ላክ፣ ክንድህን ስደድ፣ ከውሃ ስጥመት አድነን
ያሉ ይጮሁ ነበር ነዳዊት ነንባቆም ሌሎችም ነቢያት ስለዚህ መድኃኒትነቱን በመናፈቅ ነው አዳኝ እግዚአብሔር እሱ ብቻ እንደሆነ ስለሚያምኑ የርሱን የማዳን ሥራ ይጣባበቁ የርሱን አዳኝ ክንድ ይጣባበቁ ነበር ስለዚህ ይሄ ከአርያም የሆነው መድኃኒት መጥቶ እንዳዳነን ማሳያ ነው እንግዲህ ይሄ ሚስጥሩ ምንድነው የተባለ እንደሆነ ባህያ የተቀመጠ ሰው ሮጦ አያመልጥም እንደገና ደግሞ ሮጦ ማይዝም ስለዚህ እሚሻኝ እሚፈልገኝ በቅርብ እገኛለሁ በቀላል እነሆ የሰናፍጭ ቅንጣት ታክል እምነት ካላችሁ እነሆ በእናንተ ስም ንጹሃ ፍንጥሬ የሰጠ እነሆ ከነዚህ ከታናናሾች ለአንዱ ካደረጋችሁ በጣም ጥቂት ማለት ነው ጥቂት ተግባር ጥቂት እምነት ጥቂት መሻት በጣም እግዚአብሔርን እንድናገኘው ያደርገናል እማይፈልገኝ ደግሞ እማይሻኝ ደግሞ አያገኘኝም እግዚአብሔርን ያላለ ከፈቃዱ በአፋ የሆነ ለብዙ ያልተገባ ግብርና ሐሳብ ተላልፎ እንዲሰጥ በአለም እናየው አይደለ እግዚአብሔርን በእግዚአብሔርነቱ ባላወቁት መጠን አለ ቅዱስ ጳውሎስ ለማይረባ አእምሮ አሳልፎ ሰጣቸው አልፈለጉትማ እግዚአብሔርን ሊያውቁት አልሻቱማ ጸጋው ረድኤቱ አያስፈልገንም ብለዋላ በራሳችን ዕውቀት በራሳችን ፍልስፍና በራሳችን ነገር እንኖራለን ዓለምን ገንዘብ እናድርጋለን ብለዋላ ስለዚህ ሚስጥሩ ይሄ ነው ፈልጉኝ አብዛታችሁ ፈልጉኝ በትፈልጉኝ እኔ ሆነ እናንተ ገባለው ነው አረ ለነው ከደጅ ቆሜ አንኳኳለው እንደውም ራሱ እኮ ነው የሚመጣው አዳም ሲያጠፋ ማን ሄደ አዳም ራሱ ሄደ እንዴ ዳናው የእግዚአብሔር ዳና ለአዳም ተሰማው አዳም የት ሆኖ የበላትን በለስ ቅጠሏን በጥሶ አገልግሎ አፍረቱን ሸፍኖ ከዛቹ ከበለስ ሽር ተሸሸገ የሚገርመው ከበላት በለስ ስር ማለት ነው እግዚአብሔር ደግሞ ፍለጋውን መጣ አዳም አዳም ወዴት ነህ ብሎ ክርስቶስ ምን አለ እነሆ ከደጅህ ቆሜ አንኳኳለሁ እንደውም ቅዱስ ዳዊት አርሁ ሀት መኳንንት አንዱ በሆሳና ላይ እንግዲህ አሁን ዘንባባው ይታደላል ቅዳሴ ከመገባቱ በፊት አንድ በጣም ይደንቅ ሥርዓት አለ እንደ ቀድሞ በካህናት መግቢያ አይደለም የሚገባው ከቤተልሔም መጥተው ካህናቱ ዲያቆናቱ ህብስቱንና ወይኑን ከቤተልሔም ይዘው ከተዘጋጀበት ይዘው መጥተው በፊት ለፊት በስተምዕራብ በምዕራብ በር ነው የሚገቡት ይገቡና ከቤተ መቅደሱ አንጻር ቆመው ዲያቆኑን ብሎ ይዘምራል አርሁ ሆሃት መኳንንት መኳንንት ደጆቻችሁን ክፈቱ ብሎ ይዘምራል ካህኑ ሰራየ ካህን ከውስጥ ቆመ ምን ይላል ይሄ ማን ነው ክፈቱ የሚለው ማን ነው ብሎ ይጠይቃል ይሄማ የዓለም ንጉስ ይሄማ የዓለም ገዢ ይሄማ የዓለም ፈጣሪ መጋቢ ጠባቂ ሰራዬ እግዚአብሔር ነው የሚል መልስ ሲገኝ ቤተ መቅደሱ መጋረጃ ተከፍቶ ይገባሉ ከዛ ነው ቅዳሴ የሚገባው ሥርዓቱ እንደዚህ ነው ዘንባባው ጸሎት ተደርጎበት ለመመናን ይታደላል እንግዲህ ይሄ አጠቃላይ ክዋኔው ያንን ክዋኔ እኛ ቤተክርስቲያን እንደምታቀው አጠቃላይ ክዋኔው ምንድነው እንትን አይደለም እንደ
ካኒቫል አይነት ወይም ደግሞ የሆነ ቴሌቶን አይነት ነገር ምን ልበለው ምንድነው የሚባለው አይደለም እንደዛ አይደለም ህይወት ያለው ነው ክዋኔው ያንን ክዋኔ በመፈጸም ሂደት ውስጥ የዛ ጊዜ የተደረገውን ድርጊት የዛን ዘመኑን ክዋኔ እንኖረዋለን ማለት ነው አጠቃላይ በቤተክርስቲያን ውስጥ ያለው ያግ ባገልግሎት እናቀው ክዋኔ በጠቅላላ ህይወት ያለው ክዋኔ ነው እንደዚሁ ለማስተዋስ የሚደረግ ሳይሆን ያንን በማድረግ ሂደት ውስጥ የዛ ድርጊት ፈጻሚዎችን ሰዎች በረከት የጻናቱን ሆሳና ይያልን سنዘምር የጻናቱን በረከት የጻናቱ በዛ ዝማሬ ያገኙትን በረከት ተካፋዮችን ሆናለን ክዋኔውንም በመፈጸም ሂደት ውስጥ እንደዛ ነው የሚሆነው ስለዚህ ቅዳሴውም ይለያል ቅዳሴውም ይለያል እና እንደውም ቅዳሴው ላይ የሚቀደሰው ቅዳሴ ጎርጎሪዮስ ዘኑሲስ ነው የሚቀደሰው ምን ይለዋል እዛ ላይ ከመድኃኒትነቱ የተነሳ ከዚህ ቀድሞ ያልተደረገ ከዚህም በኋላ የማይደረግ ተአምራትን መንክራትን አሳየ ይለዋል ማ ክርስቶስ እንደገና ምን ይለዋል ከመድኃኒትነቱ የተነሳ ከቤቱ መሰረት ሳይናወጥ ከልዑል መንበሩ ወርዶ ጸጋንና ኃይልን አሳየን አባ ሕርያቆስ በቅዳሴ ማርያም ድርሰቱ ላይ ተመሳሳይ ሐሳብ ያነሳል ከላይ ሳይጎድል በታችም ሳይጨምር በማህፀንሽ አደረ ይላታል መቤታችን ስለዚህ ምን ይላል ሊቁ ከመድኃኒትነቱ የተነሳ ከቤቱ መሰረት ሳይናወጥ ከልዑል መንበሩ ወርዶ ጸጋንና ኃይልን አሳየን ከመድኃኒትነቱ የተነሳ ለሃጣን የእንባ ምንጭ ሰጠ አየ ኃጢአት እንኳን ብንሰራ አንብተን ቅዱስ ዳዊት እጠበኝ ከበረዶ ይልቅ ነጭ ሆናለሁ እንዳለው ማለት ነው ከኃጢአቴ አንጻኝ ብሎ ይጮህ የለ ይሄንን ጮህት ይጮህ በእንባ ተሞልቶ ነው ያንን እንባ ማን ነው የሰጠው እግዚአብሔር ነው የሰጠው ኃጥእን እኮ አየ እንዲጸጸት በንስሐው ውስጥ በንስሐው ውስጥ ሆኖ እንዲያነባ የሚፈቅድለት ማን ነው እግዚአብሔር ነው ለዚህ ነው ሊቆ ምንድነው ያለው ከመድኃኒትነቱ የተነሳ ለሃጣን የእንባ ምንጭ ሰጠ የበደሉትን ያጸድቃቸው ዘንድ ያደፉትን ያነጻቸው ዘንድ የሳቱትን ይመልሳቸው ዘንድ አለ ከመድኃኒትነቱ የተነሳ ለእውራን ዳግመኛ የማይጠፋ ዓለም ሊቀበለው የማይችል ብርሃንን ሰጣቸው ለማ ለእውራን እግዚአብሔር ለተሰወረባቸው እግዚአብሔር ህግ ለተሰወረባቸው የእግዚአብሔር ሐሳብ ለተሰወረባቸው ምን ሰጣቸው ብርሃን ህጉን ሰጣቸው ራሱ ህግ ኢየሱስ ክርስቶስ ተሰጠ ከህሊና አስቀድሞ ያውቃል አለ ከሐሳብን በፊት ይመረምራል የሚሰወረው የለም እያለ ያደናንቀዋል ያመሰግነዋል በቅዳሴው ላይ ይሄ ሁሉ እየተነሳ ነው በዓሉ የሚከበረው ማለት ነው ሆሳና ከዘጠኙ አበይት በዓላት አንዱ ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ሆሳና ባርያም ሆሳና ባርያም እያሉ ያመሰገኑ የተቀበሉ ህፃናት አሉ በአንጻሩ ደግሞ ለምን እንደዚህ አይነት ምስጋና ይቀርብለታል ብለው በቅናት የተቃጠሉ አይሁድ አሉ አሁን ዛሬ ቤተክርስቲያን እግዚአብሔርን በመልአት እሱ በሰጣት ጸጋ እሱ በሰጣት ክብር መጠን በሊቃውንት ልጆቿ በመዘምራን ልጆቿ በካህናት ልጆቿ በምእመናን ልጆቿ እግዚአብሔርን ጊዜ ሳትመርጥ ታመሰግነዋለች የምስጋናው ግምጃ ቤት ናት ቤተክርስቲያን ነገር ግን ቤተክርስቲያን ስታመሰግነው እግዚአብሔርን ቤተክርስቲያን ከፍከፍ ስታደርገው ስሙን አብዝታ ስትጠራ ክብሩን ስትገልጥ እሚቀኑ ዝም ማሰኛቸው የሚሉ አካላት አይጠፉም
ነገር ግን እግዚአብሔር ደግሞ ኃይሉን በተለያየ መንገድ ሊገልጥ ይቻለዋልና አይደለም ቤተክርስቲያን ዝምልትን ከርፋ በተጨማሪ ለማመስገን አፉ ተዘክቶ የነበረ ማመስገን አይቻለው የነበረ ፍጥረት ጉዝ ፍጥረት ሳይቀር ሊያመሰግን ሊነሳ እንደሚችል መንገር ያስፈልጋል። እንደዚህ ለሚሉ ሰዎች እዚህ ቅዳሴ የረበሸን እዛ ሰዓታት ረበሸን እዚህ ማህሌት ረበሸን እሚባል ባዕድ ድምጽ እየሰማን ስለሆነ ማለት ነው። እግዚአብሔር ቅዱስ ነው። ቤተክርስቲያን ቅድስናውን ከመግለጥ ወደ ኋላ አትልም። ምእመናን ቅድስናውን ከመግለጥ ወደ ኋላ አይሉም። ምናልባት አንዳንድ አካላት ዝም በሉ ቢሉ እንኳን የበለጠ የምስጋና ድምጽ የበለጠ የዝማሬ ድምጽ በቀጣዮቹ ጊዜያት ሊመጡ እንደሚችሉ ተስፋ እናደርጋለን እንጂ ቤተክርስቲያንን ዝም ሊያሰኛት የሚችል ምንም አይነት ምድራዊ ኃይል የለም ሊኖርም አይችልም የሚለውን መልእክት ማስተላለፍ ፈልጋለሁ። ስብሐት ለእግዚአብሔር። በዓሉ የበረከት የሰላም ይሁንልን።